ቤተሰቦች እንግዲህ ይዘናል ወደ ሙሽሪት ለነየር ነው አብራችሁ እኛው ደሞ የጁስ ነች ኦኬ ይሄ ጁስ ነው እኛው ደሞ ቅመምን አለንጋለ እንዴ አለንጋለ እንዴ ቻው ከሰመረ ተዛር አ ወለዱ ከበር አለይኩም ወራህመቱላሂ ወበረካቱ ቤተሰብ ፕላስ አማን ነው ወይ እንዴት ናችሁ ሰላም ነው ወይ ለእንግሊዝ ዛሬ ባለፈው ያገባችሁ እህቴ ሙሽሪትን ሰርፕራይዝ ልናደርጋት ነው አንዴት እህቷ ከውጭ ሰርፕራይዝ አድርግልኝ ብላኝ እቃ ምናምን ገዛዝቺ ሰርፕራይዝ ላደርጋት ነው ማለት ነው እና ማንቻውም እንግዲህ እስካሁን ሙሽር ላይ ናቸው አልጨረሱ እና ሂደን ሰርፕራይዝ እናደርጋታለን ያለውን ሪአክት በደንብ አድርገን እናሳያችሁ ይሆናል ማለት ነው አሁን ቤት ነኝ ያለሁት ያው ልብስ ልቀያይርና እንሄዳለን ማለት ነው ለማንቻውም አብራችሁንም ስንገዛ ምናምን ያለውን ነገር እናሳያችኋለን ቀም ምናምን አለ ማዘዝ የምትፈልጉ ከሆነ ያው እዛው አይታችሁ ማዘዝ ይችላላችሁ ማለት ነው አሁን ወደ ቀም ግዛት እንሄዳለን ከተማ እንሄዳ ልብሳችንን ቀያይር ነው አብራችሁንም ላይክ ላይክ አድርጉት አዲስ ምትገቡ ካላችሁ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ ባይ እሺ ቤተሰቦች እንግዲህ ቃችንን ልንገዛ ነው ማለት ነው ሙሽሪትን ሰርፕራይዝ ልናደርጋት ያው ቃ ምሽትበት ቦታ ጋር መተናል ያው አንድ ቷ ውጪ ያለች ቷ ሰርፕራይዝ አድርግልኝ ጁስ መፍጫና እንደዚሁም የሙሉ እስከነ ብርጭቆቹ ጆክ የወርቃማው ጆክ ገሰስ ሰርፕራይዝ አድርግልኝ ብላኛለች እቺ ባለው ይሁን ማለት አ እቺ ይሁን ማለት እቺኛው ደሞ የጁስ ነች ኦኬ ይሄ ጁስ እቺኛው ደሞ ቅመምና የተለያዩ ነገሮች ባለ 3 ነች አረ ባለ 3 ነች ኦኬ እና እንግዲህ የጁስ መፍጫው ይሄን ይመስላል እንደምትመለከቱት ይሄው ሰርፕራይዝ እንደምኩ ምንም ትርጥር የለኝም ነው ማንቻው ይሄው እቺኛው የቡና መስለች ቡና ነች ኦኬ ዱባይ የሚመጡ ናቸው አንነዚህ ሰርቪሶቹ 3 ባንድ ናቸው ኦኬ ይውላችሁ እንግዲህ ለዚህኞቹ ዱባይ ናቸው ለዚህ ነው የሚሆነው በጣም ያምራል በጣነታቸው ኳሊቲ ነው ይውላችሁ እንግዲህ በጣም ውበት አለው በያስባሉ እንደኔ ከሆነ ማለት ነው በጣም ቆንጆ ናቸው ከዱባይ ነው የሚመጡት እነዚህ በጣም ቆንጆ ናቸው 3 ባንድ ነው አይገፉም አይነጫጭም በጣም ወጣ ያሉ ቃዎች ናቸው እና በጣም ቆንጆ ናቸው እና ቤተሰቦች እንግዲህ የተለያዩ ቃዎች አሉ ማዘዝ የምትፈልጉት ነገር ካለ ውስጥ መስመር ላይ ማናገር ትችላላችሁ የምትፈልጉት ነገር እዚህ መተን ገዝተን እናደርስላችኋለን እንግዲህ ስዋን ሰርፕራይዝ እናደርጋለን ይሄ ሙሉ ብርጭቆ አለ ስንት ነው ይሄ 6 ነው የሚይዘው ከነጆኩ ጋር 7 ፒስ ነው የሚባል ኦኬ 7 ማለት ነው እና ይሄን ይመስላል እንግዲህ በፌስታል አድርገን እናሽጋለን ይዘንላት እንሄዳለን ማለት ነው እንት ነገር ነው ማሽጋያ ነገር አ እና ባይዘው ካሜራማናችን ሸምስ ቲዩብ ነው ሰብስክራይብ ያደረጋችሁ ጀማሪ ነው አበረታቱልን ያው ሼር እናደርግላችኋል ኦንላይን ስራዎችንም ይሰራል እና አንደኛው አስ ሁለት አይደል ነው ኦኬ ስነች እንዝቻለ አማሪክ ነው አረፍ አማሪክ ነገር ነው አማሪክ ነገር ነው እንደዚህ ደግሞ ሌላ ተዛዝ የሚያዝካለ እንዴ አይቷቸዋል እና እንግዲህ ይሁላችሁ አሽጎልናል ወንድማችን በጣም እናመሰግናለን እኔም በጣም አመሰግናለሁ አዎ ተዛዝ ካለ ማዘዝ ትችላላችሁ የምትፈልጉት ነገር ካለ አውሩን አሳምቡሳ መጥበሻ ኒማ ከጃፓን እናስገባለን እንደገና ኦቨኖች አሉና በትዛዝ ማስገባት ይችላል ነገር በትዛዝ እናስገባለን ሁሉም ቃዎች እዚህ ይገኛሉ በቃ ቴንኪ በጣም እናመሰግናለን እሺ እና እንሄዳለን ቤተሰቦች እንግዲህ ይዘናል ወደ ሙሽሪት ለነየር ነው አብራችሁን ተከተሉን በሉ በቃ ባጃጅን ያዝ አይውላችሁ ሸንኮርን ገዛን እንግዲህ ያው ሙሽር ተሄዶ ሸንኮር ሳይያዝ ይደብራል ብለን አ ሸምስም አለ ባጃጅ ምን ነው ባለው ልጅ አ አውርተናል እና ና ይሄንን ይዘልን ይሄር ነው ባጃጅ ልንገባ ነው ከንጎሩን በጫፍ ይዘልን ይላቀረው ነው ያሽ ነው ላችሁ እንግዲህ ባጃጅ ይዘናል ወሮስ እየገባን ነው ሸምስ
ሰላም ባያችሁ ሰላም ሰላም በረም ኮሌጅ ደርሰናል ሉምበርስቲ ነው ኮሌጅ የሚባለው ለዳውላደው ያለኝ ፍርማት እኔ ፓኬጅ ነው ምገዳን ተላልኛ አይ እሺ ለዳበት ረሳሁኝ ትብ ይወርጥ الله اكبر يا زنجري كاميرون تمشي يا ها السلام عليكم مقبات يتشال አለንጋ አለ እንዴ? ከመጣን ገረድ ነው። አለንጋ አለ እንዴ? ሰላም ናችሁ? سلام عليكم እንዴት ናችሁ? አማን ናችሁ ወይ? ንጉስ ይቀመጡና እንቀመጣል ብለን ተቀመጣን። ደም ሲው መጀመራል አባቹ አይደል? ወራት ደም ቤቱ ይመቻል ማለት። እሺ ቤተሰቦች እንግዲህ የውላችሁ ሙሽሮቹ ጋር ደርሰናል ማለት ነው። ንጉስ ነው ጃን ሆይ ነው የምትባሉት? ንጉስ ንጉስም አሉ ንግስትም አለች ያው እንደተበቅነው አላገኘንም ምክንያቱም ሙሽ ሚዚዎች ይኖራሉ ብለን አስበን ነበር እንጫወታለን ብለን አስበን ነበር ይሉ እንዴት ንጉስ ተው ይሄዳሉ ጥያቄ አለኝ በመጀመሪያ ባለ ትዳር ናቸው ሚስቶቻቸውና ሰላምራም ስላል ሰላም ማለ በዛ ላይ እና ለዛ ነው እንግዲህ ተናግሯል ንጉስ ለማንኛውም እንግዲህ ሰርፕራይዛችንን ይሄው እንደምትመለከቱት አድርክባናል ያው አምሮባችሁ አርባይዙ እኔ ሳያችሁ እንደኔ ማለት እናንተ ደግሞ የሆነ ነገር በሉ እኔ መስላል እንግዲህ ሰርፕራይዝ አብሰብ ይያለው እና የሆነ ነገር ያያችሁ እስኪ ደግሞ ሰላም ባያችሁ ሰርጉ እንዴት ነበር ደስ ብሏችሁ ነው ያለፈው ወይ እኛ ደስኛ ነን ደስ ብሎና እዚህ እህቴ ናት ያልኳችሁ እቺ ነሽ ሙሽራይቱ እና ሰርጉ እንዳያችሁት አሪፍ ነበር አሁንም ደግሞ እንደዚህ ሙሽር ላይ ናቸው አጨረሱም ከቻልን ብቅ ብለን ደግሞ ምን ያያችሁ ይሆናል ይሄን ይመስላል እንግዲህ እንዴት ነው የሆነ ነገር ብሎ ከቤታችን ሰንወጣ እና መሰግናለን ስለታው ደርሰናል እና መሰግናለን እሺ ምንስ ስምራም እንት ደርሰኛል በጣም አመሰግናለሁ በጣም ደስተኛ ነኝ ብላለች እንግዲህ እኛም ደግሞ መተን በድጋሚ እናያቸዋለን አይደል እንዴ ካሜራማን አዎ ግድ ነው እንደጋግማለን ለማንኛውም የሰመረ ትዳር ውለዱ ክበዱ አይደል እንዴ አዎ መንታ መንታው ልጅ ስታ ይሁን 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 እኛም እንወድ ይሁን ብለናል እኛም እንኳን ብተናል እኛም እናግባ ግን ለማንኛውም በጣም ደስ ይል ነበር አብሽሩ እናውራ እየሞትክ እንዳታወረ እና ቤተሰብ እንግዲህ ደርሰን እየተመለስን ነው ሸምስ ቲዩብ አለ ሰብስክራይብ ማድረጋችሁ እንዳትረሱ የሸምስ እና ያው አሪፍ እንደሆነ ምንም አልተራተር ማሪፍ ነው የሚገርም ነበር የሚገርም ሰርፕራይዝ ነበር መጀመሪያ በጣም ደንግጣለች እንደምትገባ ይሄን አልተጠበቀች ነበር እንደዚህ አይነት ከመጀመሪያ ይተን መጣለን ብላ አላስተበች ነበር